يدابيلوس منيوت بنانتا سلالة أسموني مالا يسوس ما نندا فرسو هاي تاوكم ما چه اندا فرسو هاي تاوكم انديت اندا فرسو هاي تاوكم مساوية فرسوات ما چه انديت اندا فرسو تغنية مساوية فرس يزين جزي إلياس متو سيمتا تنكتج عرات متو سلاسا نبي يالات اما تودو عند نبي عند عرات متو سلاسا نبي عند نيال لمن تسا عند اتود بسوا عندنا تودو I don't know. ما نو ميت الله ما نو ميكفوا بطلني مسويا يسرى يميل أي ودته سلوت مسويا كتسرى ميمت أكبر ميمت أساتل نجرجن يسألوت في اللقط يلبس أو يسمعنيال يتزيابر منفس لا ولا يوردان يقعدو علم كما يتيو يمتان يقعدو علم مجزات مشنف مرقت يميت شالو بما يتي علم لا مشنف Sichalo. Nagita yes a lot in Kavati statue. It's a lot be any alneberkum. Rak alleger neberkunina. Zawinim finished the cam nebering. Red Jim Salona Mangadu. Gin was بك أجيت عن كده الملك تكاس كمته أو أكين أو بيجي بزي من فسني متعود عبرن أبو عالم دمون سالي علن جيت هاي بارك جيت هذا جنوا عرفنا شو دنانا شو عرفنا شو دنانا شو ما لتنا بلا شو يا شو دنانا شو هي بمس أفكر ده ساتش لاي بها كان ده الصعب اللي جمرنا كذا هواري أسرع لي على لونك فل مرافس عندن سون أنا بلا شو عنده بماتيوس مرافع سدست عند كذي أوت أتنا ولا تشوم بس أفكر دسات تشوني هذا تشوم أوت أتنا نعم ببو ماتيوس مرافع سدس كوت إرسال سوست بيتروس ملسو خلات كلهم بانتا بسنا كلو أني كتو على السنا كلم علو يسوس منت العلو بزيك للي دورو سايتش أو سوست كذي تكدني الله علو ماتيوس مرافع سدس كوت إرسال سوست أنا يانا ببكو علوت كتر سلاس أمس. بيتروسم من دونه قتاجين يسوع المسيح يلاو تكدين يالله. دورو سوستي سايچ أخنو متكدين يلاوال. بيتروسم كتر سلاس أمس تلاي بيتروسم كان تكار من موتن قان بياسفل لجين بهون كتو على كدهم علو. ده كم زمان تقولوا ده كمون دزيه علو. مالت من مالتنا ده كم زمان تقولوا دزيه علو ما أستباب براجو. هلونم أستبابرو إنكدوالن منام آي إنكدوم بلو يا بيتروس بتام بمن ناجر توقال دموم تسأنو يالله سونو بمن ناجرو سلزي أستبابرو هلوم دك أمزمور بفسو إنكدوم بلو جوك بلو تناجرو كذا متعافاتشون ألف ألف فرقن عندنا نبو فلقالو كتر سلاسة دست هيجي لسألي يميلك ألال ወደዛ ሄጂ ለጸልይ አለ ጌታችን ኢየሱስ ክርስቶስ ሄዶ ለጸልይ ሄደ እዛ እግዚአብሔር ቃል ቁጥር 38 ላይ ሚለውን ስታነባላችሁ በጣም አንድ ትልቅ ነገር ጌታ ኢየሱስ ክርስቶስ ተናግሯል ቁጥር 41 ብናንበው ደስ ይለኛል ወደ ፈተና እንዳትገቡ ትጉና ጸልዩ መንፈስ ተሰጋይቷል ስጋ ግን ደካማ ነው አለው زيبو تعالى متاقوت كأنه بزوج زي متان عن بباتشوت ليوني كلان زيبو تعالى جيتاتين يسوع المسيح كل لاتشوم تكدوني على لاتشو كني عار ما نم ماي هونم بنيت السنة كلا لاتشو يميل كبادي هونك على تناجر عبروت رجما مت عبر رجما برت عبروت كسوغان عبروت عمرات يايو دقنة تون فكرون يايو عبروت نبرو أنا جيتا دينجات كل لاتشوم بنيت السنة كلا لاتشو تكدوني على لاتشو تتوني على لاتشو يميل نجر سياوت يزين جزي بيتروس بفصوم مال بفصوم على كدهم
አለመካድ አይደለም አብሬህ ነው መሞተው አብሮ መሞት ብቻ አይደለም እከተልሃለሁ እስከ መጨረሻው ነው መከተልህ አብሬህ ደግሞ እሞታለሁ ሁሉ በጣም የሚያስገርም ቃል ደግሞ ሁሉ ቢክድህ አልክድህም እነዚህ በጠቅላላ ቢክድህ አልክድህም ከዛ ሁሉንም እነሱም ተነስተው ልክ ነው አንክደው ማንክደው ማንለየው አብረው እንሄዳለን እስከ ሞት ድረስ ምናም ብለው ጮክ ብለው ተባብረው አንከደ የሚል ጮት ጮ አንተውህም አብረን ነው ምን ሞተው ንስ በቃ እስከ መጨረሻው እስከ ሰይፍ ድረስ አብረን እንሄዳለን አሉ። ሚገርማችሁ ይሄን እንደተናገረ ጴጥሮስ አልክድም አልሞታ ነው አብረን ምናም ብዙ ከተናገረ በኋላ በጣም ትልልቅ ቃልና ትልልቅ ወርድ ትልልቅ አስገራሚ ተናግሮት የማያቀውን ቃል ከተናገረ በኋላ ጌታ ኢየሱስ ክርስቶስ ሄዶ ሲጸልይ የጸለየያለ ሲመለስ ተኝተው አገኛቸው ይላል። እንደገና ደግሞ ቀሰቀሳቸው እናንተ ሰዎች አትተጉም ወይ አላቸውና እንደገና ሁለተኛ ሄደ ሲመለስ ተኝተው አገኛቸው። አረባካቹ ለአንድ ሰዓት መጸለይ አትችሉም ብሎ እንደገና ሄደ ሲመለስ እንደገና ሶስተኛ ጊዜ እንዶንም ማርቆስ ምንድነው የሚለው ሚናገሩትን ከንቅልፍ ክብደት የተነሳ ሚናገሩትን አያውቁም ነበር ይላል። ቅድም ትንሽ ነገርያቸዋለሁ አንዳንድ ጊዜ ትልልቅ ቃል አለን ግን ጸሎት የለንም። ከባድ የንቅልፍ መንፈስ አለ። እኔ ናውን አንዳንዴ በካፌም ላይ ከሰው ጋር መሳወራ መዝሙርም ስከፍት በተለያየ ቦታ አብረን ከሰዎች ጋር سنጫወት የሚዘመረው መዝሙር ከአይምሮዬ በላይ ይሆንብኛል። በቀደም አንድ መዝሙር ሰማሁ አይኔን ለመጨፈን እንኳን አልፈልግም ይላል መዝሙር እንዳትሰወርብኝ ስለምፈልግ የሚል በጣም ብርቱ ነው። እንደውም ጳውሎስ ቢኖር ይሄን ቃል ሊለው አይችልም። ግር የቃሉ ክብደትና ወርዱ ይሄ ጥልፍልፍ ነገሩ ያስገርመኛል። ዞር ብስል አንተን ማጣ ስለሚፈልግ ዞር አይደለም የሚል በጣም አስገራሚ ቃሎች አሉ። መዝሙሮቹ ኃይለኞች ናቸው። ቃሎቹ ኃይለኞች ናቸው። የሚነገሩትና ምንናገራቸው ነገሮች ከባድ ናቸው፣ ቀላል አይደሉም። እነ ጴጥሮስ በጣም ብዙ ተናግሮ ኃይለኛ ቃል አውጥቶ ሄዶ ተኛ ይላል። እና ጌታ ኢየሱስ ክርስቶስ ገረመው። ምትናገረው ትልቅ፣ ምታወራው ትልቅ፣ ስራ ግን ይክዳል። በጣም ነው ምትናገረው ምታወራው። አወራረህ እንደዚህን ጊዜ ሁሉ ጊዜ እናገራለሁ። አንድ ሰው ምከረኝ ቤተሰብ ናቸው። ቤተሰብ ባክህ ልጅን ምከረው ባክህ መስፍን ምናምን ብለውኝ ትንሽ ነብይነት ጀምሯልና ምን አመከረው ተብዬ ለመከረው ስል በፈጠጥ ነው ያወራው። እኔ እንደዚህ እንደሚቀድመኝ ያውቅ ያለው በወሬ በፈጠጥ አወራ። ቤት ነው ጠርቼው ያወራው ወሬ ይማል ጭንቅላ ሰው ያቃጥለዋል። አቃጠለኝ ብዛቱ ወሬ። 3 ሰዓት ያለ ማጋነን አወራ። በጣም ሚናገረው ወርድና ቃል ልነግራችሁ አልችልም፣ ከአይምሮዬ በላይ ነው። በምን አውቆት ነው ለ ዞርስል ልክ እንደ ኢየሱስ ነው የሆንኩት። ዞርስል የተኛው እኔ ቤት ነው ያደረ የተኛው እንቅልፍ እንደዛ አይነት እንቅልፍ ሰው ሊተኛ ይችላል። እና ቤተሰቡ መከርከዋል። ምን መከረዋል? ነከረኝ እኔ ራሴ። ድምፁ ኃይለኛ ነው፣ ዝላዩ ኃይለኛ ነው፣ በጣም መወራጨቱ ከባድ ነው፣ እቅዱ ከባድ ነው። የወርዱ ልነግራችሁ አልችልም። አሁን ያለው እኔ አባቶቻችን ትልቅ ሰው የነኔ ያስተማሩኝ ደንነት ሲያስተምሩኝ በጣም መሳቅ ስለምወድ ደስ ይለኛል። መሳቅ ስስቅ ትዝ ይለኛል። ኢየሱስ የት ጋር ነው የሳቀው ተብዬ ተገስጭ ያቃል። እግዚአብሔር መስክሬ ዝም ብዬ አይደለም ላችሁ፣ የት ጋር ነው ኢየሱስ የሳቀው አውጣ ተብዬ የ40 ዓመት የዛን ጊዜ 50 ዓመት 40 ዓመት ናቸው በጌታ ትልቅ ሰው ናቸው። ለተወሰነ ጊዜ አልሳኩኝም። በቃ ማለት በቃ መሳቅ አጥያት ካፌ አጥያት ነበር። ማን ትዝ ይለኛል ዘፈን ሲከፈት ድሮ አንዳንድ እግራችን ይንቀሳቀስ የለ ሳናቅ እና እግሬ ተንቀሳቀሰ። እሳቸው ነበሩ ደግሞ አዩት እግሬ አልዳነም። እግዚአብሔር መስክሬ ድሮ ተከፋፍለን ነበር። ምንድነው እግር ድኗል አልዳነም እንደዚህ አይነት ነበር። በጣም እኔ በተቀበልኩበት ጊዜ ማለት ነው
جن بتأم ميجر ماشوا من نجاروت نجار دك كما هي مثلاً جن بريزنس سلالبت من نجاروت نجار عين تجرو لا يمولا يشلان واسدون يثنو ميوس دين بلوين سلو تستنو ميوزفين ميكتين نكل أرجوس يا بما جرفوا كسل تفوس أشوال بلاو زفترة لتكسو يشلان جن منفس أشوا جينيون سلنبر نسوس سلنبر أمياس تلالفوت منفس كاتئت نقلو ميوت أنبر قال إلهم بهم تللك وسوسونا قريلهم جن سبيريت نبر يوحناس قال المراف سدس متاقوت قال إني من أقرأتو قال هيوة منفس منوال إني تناقري وساينو هيوة لماس تلالف منفس لماس تلالف إني من أقرأتو قال هيوة منفس منو أني زاري عند جندو بقيت أفكر ملمن أشوف كبعد يتسألوت منفس حتى تسألي يميلون أباب يمي سبر كبعد إخزابيري استأجوا أني سويت تنيو إلى ديتا يسوع كريستوس متشرش عليه بتأم سلة تجرمة أن أنت سويت سجا دكمانو منفس منفس ميلتي منفس كده سلة ما نسأله منفس تزجاي طال سجا جند دكمانو سجا دكمانة يلو بيت سويتي سجا دكمانة يلو بفصوم بفصوم لوري ايدلم سقال دكاما ايدلم تزيل اچوال سيف انستو جورو قرطوال بيتروس جورو اغزابير اندو يواركو انغت على مقرطو انجي مالت انزي بتام بنقلف وسط يالو سوتش مساريا يقيرالو سغا لمواغات لمجدل دكاما ايدلم لوري لفيسبوك لدبدب دكاما ايدلم لصلوت نو دكاما لها ميتنا لدبدب لزرنينا دكما دلم لاز ألوت قد دكما لازينو مزعف كدو ساحتين إكزيابير قال سقا سقا باولوس كسوستنيا سماي درس يهد باولوس سوستنيا سماي درس وسي ملس سقاي لسقاي مغوش شميع تسطين اندال التابي مالت ايه سقا يتابيال ايدنم بمنفس كدوس بيلتو سووش كالتمو اللو بستغن سقا يستجرع جوال سقا دكامانو مالت دكامانتو لازالوتنو انجي لدبدب دكامان دلو سيف انسطو جورو لما قرات دكامان دلو زرنيا لمهون دكامان دلو كفات لما درك دكامان دلو اهون كوچ بلو كزي وطو عند كافي قلت بلو لما قمت دكامان اي دلو مي قلت منفسال مي قلت من مالتنو من مالت نوم يقول لت يقول لت مالت كده من دالك واتجنو يهون نكر ماي بقى مالت لبزوك علي الله شو يهون نكر سنقرو عن قول لتم ويس أمس ألوت لينن وي وجاوستنا إخزيابير مسكري ميستلالفو بن منفس ودس ألوت ميسكيرنو ودس ألوت ودس جوهت ودس أمبا وده من بركك نعم سلاسامت وكافي دنقت نعمل لتن دمين داد دمرو بفيت مالتينو بزي رجم عمت وست من دنو بهيوت وست مياس دنك بعالم لاي من تو الدالة بتولين سلوت تنبرك او يتكفونو سيطان زيابير يسبرو امين بلو منم كرسلم كرسلم منم كرسلم زنبلا تنيا زنبلا تنيا كرسلم من كرسمي بال بم اوردي تسقلون منم بلون زفزفون قلتون وندمي عارف تنكلاتي زه ميانكرتت كرسو نو اندزي ميوجوج ني من جغري تزفزف أني أقوله صبر الله صبر الله أنا هاي تقوله براسه هي وات يمتى وبت بيت سبت أمك في بيت سبلو تقول أدقم تمتى تيال بت بيت سبلو لرجم ساعة عندني أمساس الساعة لابد أمكنه ميركي لقاك صبر بني هي وات يا جنيا وتن بركة نيني ماكو أنا نجزي አስራስተኝ ቀበሌ ነው ተወልጄ ያደኩት ናዝሬት ከተማና ሲያገኙኝ የናቴ ቤተሰቦች ምናምን እዛ ህንብ አንተ መስፍን ነኝ ይሉኛል መስፍን ነኝ አይደለም ይሉኛል መስፍን ነኝ እንዴ መስፍን አንተ እንደዚህ አምሮበት
መስፍን መስፍን ያ እናት ላይ ያለው መንፈስ እኮ ነው እኛን የጨረሰን እኛን ገደለን ጨረሰን አንተ ወስተህ ወስተህ አው መስፍን ሌላ ሰው ነው ብሎ የተከራከረ አንተ አይደለህም ለምን ሰበር ሰበር ሱፓርታ ማለት ይህ ሰነፍ መንፈስ አለ በስማም በሉ ዛሬ በጣም እኔ አሁን መፈልግ አናን አይታችኋል መዝሙሩ ራሱ ጭመቅ ምንድነው ጭመቅ ማለት ቃሉ ይገርመኛል ግን መንፈስ የሌለበት ጸሎት የሌለበት ንጽህና የሌለበት ቅድስና የሌለበት እንደዚህን ጊዜ ዝምውት በግሩ የሚቆሙ ሚድበት አይቻልም ግን ሁጉናቹ ላይ ያለው ሰው በስማ አንበለው በስማ ጃጩን ከፋርኩ ዛሬ ሁላችሁ በናዝሬቱ በጌታ በኢየሱስ ስም የጸሎት ቅባት ይግባባችሁ አሜን በሰች ቤተክርስቲያን ላይ በእናታችሁ ሁለት እጆቻችሁ ከፋርኩ በኢየሱስ ስም ቤታችሁ በጸሎት የተሞላ ይሆን አሜን በኢየሱስ ስም ቤታችሁ በጸሎት ቅባት ይሞላ ዲኒያውን ሰዓት ቢነድ ደስ ይለኛል አሸዋ ላይ 3 ሰዓት 4 ሰዓት የተንበረከከ ድሮ እንደዚህ አይነት ወለል ይያለ ቁጭ ብለ ማስቲካ መታኘክ ወንድሜ አንተ ማለት ከባድ ችግር አለብህ አላየውህ ምን ይግዝም ቢኝ ያወጣው ካፌ ችግር አለብህ ትርጫውን ቁጭ ብሎ ማስቲካ ያኝካል ችግር አለ ከባድ ያወቀ ይመስለዋል እሱ ግን አላወቀም እንደዚህ አይነትን ህዝብ መምራት ከባድ ነው ለኔ ማለት ነው ጸሎት የሌለበት ቦታ መምራት በጣም ይከብዳል ምንን ትመሩት ያላችሁ ሁላችንም መጽሐፍ ቅዱሳችሁን አውጡ ሐዋርያት ሥራ ምዕራፍ 11 ላይ ማያወጣ እንዳይ ነው እሱን አንብቤላችሁ በዚህ መንፈስ አብረን እንጸልያለን እስቲ ጎናችሁ ላለው ሰው በእናታችሁ ጭብጥ አርኩትና እግዚአብሔር በጸሎት ቅባት ይሙላ ይሙላ በሉት በእናታችሁ በመንበርከክ በሉት በመንበርከክ በመዋጋት ላብሮስታ ጠቁላችሁ አሜን በሉስ እንትና አስቴር በጣም አስቴር መጽሐፍን ወዳለሁና ሰሞኑን እያነበብኳት ብዙ ጊዜ አነባለሁ እግዚአብሔር አምላክ ዝም ብቲ አንቺ ከሌላ ቦታ እግዚአብሔር ማዳንን ያመጣል አላት እኔ በአምላኬ በእግዚአብሔር እታመናለሁ ባንቺ አልታመንም እና አይ እኔ እኮ እፈልጋለሁ ግን ወደ ንጉሱ መግባት አይቻልም ስትለው ኖ እንደዚህ የሚባል ነገር የለም አይሁድ ነኝ ብለሽ ራስሽን ግለጭ በቃ በሆነ ሰዓት አትናገሪ ብዬሽ ነበር አሁን ግን ተናገሪ እንዲህ የሚባል ነገር የለም እግዚአብሔር ነው ያስቀመጠሽ ምናምን ኦኬ እሺ በሞትም ልሙት ብላ ከባድ ወርድ ከባድ ቃል ከተናገረች በኋላ ሁላችሁም ግን ጸልዩልኝ እኔም ጸልያለሁ ማለት አባቶቻችን የሚያምኑት በጸሎት ነው መርዶክዮስ እኔ ፋይል አለኝ ንጉሱን አድኛለሁ የሆነ ጊዜ አድኛለሁ ፋይል ይዘሽ ንገሪው አድኖሃል መርዶክዮስ ያኔ በይው አላለም ሰው አባቶቻችን የሚታመኑት በመንበርከክ ነው እዚህ ምድር ላይ የጸሎትን ኃይል የሰበረ አውሬ እግዚአብሔር ዛሬ ይሰብረዋል አሜን በነገራችን ላይ የሚጸልዩ ሰዎች ሲዘናቸው ነው ሲዘናቸው አይደለም አይባልም ለምሳሌ የኔ ሁሌ ሲዝኔ ነው አይባልም ሁሌ ወንጌል ሰብካለሁ የጌታ መንፈስ የጸሎት ቅባት ያለባቸው እስኪሞቱ ወይም ኢየሱስ እስኪመጣ ድረስ ይሰብካሉ እንዲ ነው አባቶቻችን እናንተዬ ሰይጣን እኮ አንዱ ሌባ ሊሰርቅ ሊያድስ ሌላ አይመጣም የሚለው ቃል ተዚላቸዋል አንዱ የሰረቀው ጸሎት ነው ጌታን መፈለግ ከሆነ ሰው ጋር በቀደም ያወራው ይያለ ኪ ማለት ኒ እንዲጸልይ ፈልግ ያለው እንዲጸልይ ግን የሚገርማችሁ እንዴት ወደ መጸለይ ላምጣው
የመጸለይ ፍላጎት የለው ምንም አይጸልይም መጽሐፍ ቅዱስ ተቀደሱ ዘንድ ፈልጉ አትሊስት መቀደስ ቢያቀታችሁ መፈለግ የለም ወት ምን እናርግ የለም የመጸለይ መፈለግ መራ መጠማት ባይቻል መጸለይ አቅም ባይኖር መንበርከክ መፈለግ የለም ወሬ በቃ ወሉ ልፍልፋ ስማሙ ለፈስ ቅዱስ ዲኔ አንድ በቆይቷል በታ ወይ በእናታውን አፈነኝ አልኩት ያወራል እኔ ፈውሽ ያድኝ ኡ አፈነኝ አልኩት ምን ነው መስቆት ተካል አፈነኝ ኢየሱስ በል ትንሽ ኢየሱስ በል ታፈንኩ አፈኑን አየር አጣን ጸሎት ጀምሩ ፕሊስ ቤተሰቦች ማሸነፊያ መንገዱ መንበርከክ ነው ይሄን ያቃለለ አውሬ እግዚአብሔር ወገቡን ይስበረው አሜን ትማራላችሁ ትምርት ዶጭ አይለም ዶጭ እንዶንም ሌባ ሆነን እንዶንም ዘረኛ ሆነን እንዶንም ሰይፍ አነሳን መሳሪያ ቀየርን አንዱ የኛ መሳሪያ እኮ በመንፈስ ጸልዩ ነው አንዱ ኤፌሶ ምዕራፍ 6 ላይ ውጊያቹ ከደምና ከስጋ ጋር አይደለም ካለቆች ከስልጣና ከዚህ ከጨለማው ገዢ ጋር ነው ከሰው ጋር አይደለም ብሎ በሰይፍ በመንፈስ ጸልዩ አንዱ ምንዋጋው በመንፈስ ቀየር ነው መሳሪያ ተቀየረ ወደ ስጋ ወደ ስድብ ሰይፍ ተነሳ ጸሎት የሌለበት ህይወት ባዶ ነው ቤተሰቦች እሺ አንብብላችሁ ሁላችሁም በእናታችሁ አንብቡት ሐዋርያት ሥራ ምዕራፍ 11 ስለ ጴጥሮስ ይሄ ክፍል መታቆት ክፍል ነው ወዳል ተገረዙት ሄዶ ጴጥሮስ ወንጌል ሰብኮ እነሱ ላይ ሐዋርያቶች ላይ የወረደው መንፈስ ሁሉም ላይ እንደወረደ አየ ከዚህ ተነሳ አይሁዶች ጴጥሮስ ለአይሁድ ስለተሰጠ መተው ተከራከሩት ይላል እንዴት ወዳል ተገረዙት ይሄዳል ብለው ሲከራከሩት እሱ የመለሰው መልስ እናንብበው እንደዚህ ይላል ቁጥር 3 ወዳል ተገረዙ ሰዎች ገብተ ከነርሱ ጋር በላ ብለው ተከራከሩት ቁጥር 4 ጴጥሮስ ግን ከመጀመሪያ ጀምሮ በተራ ገለጠላቸው እንዲህም አለ እኔ በኢፔ ከተማ ስጸልይ ሳለሁ እየጸለይኩ ሳለሁ ተመስጬ ራይ አየሁ ተመስጬ በተመስጦ ስጦኜ ራይ አየሁ ከዛ ደግሞ በጣም ዝልግልግ ያለ ነገር በጣም የሚያስጠላ ነገር አይቶ እሱን ያያየው ያለ ተነስተ ብላ የሚል ድምጽ ሰማው እዛው ጸሎት ውስጥ ያለው ድምጽ ሰማው ከዛ ይቀጥልና ቁጥር 12 ላይ ሳልጠራጠር በመንፈስ ከነሱ ጋር ሳልጠራጠር ከነሱ ጋር እንደሄድ እግዚአብሔር መራኝ ወይም ነገረኝ ይላል ሶስት ነገር ታያለ ቤተሰቦቼ በእናታችሁ ስሙኝ እኔ በህይወት የተጠቀምኩት እና መነግራችሁ ሌላ አይደለም ምንድነው በህይወት ውስጥ በጣም የጠቀመህ ለዚክስ እዚህ ድደርስ ቤተሰብ ውስጥ ያለው ከርስ ተሰብሮ ሰው የሆንከው በምንድነው በትሉኝ በእልፍኝ ለብቻ መጋደል እዚህ ቦታ ላይ እኔ ይላል እኔ ስጸልይ ሳለው ቤቴ ብቻዬን እየጸለይኩ ሳለው እኔ አሁን አንድ መንፈስ ቤታችሁ ይግባ ጓዳችሁ ውስጥ የጸሎት ቅባት እየጸለይኩ ሳለው እየጮኩ ሳለው ተንበርክኬ ያለው ስጸልይ ሳለው ለብቻዬ በነገራችን ላይ ቤተሰቦቼ ጌታችን ኢየሱስ ክርስቶስ በማይታየው ዓለም ላይ አሸንፎ ነው የሚታየውን ዓለም የሚገጥመው ጴጥሮስ ከዚህ ነው የተማረው ለብቻ
መጸለይ ጓዳውን ክርክር ያደረገ መንፈስ ይሄ ማለት እፍኙን በክርክር በክፋት የሞላ እባብ ሰብራውን ሎሳሪ በጥቅጥቅ የሞላ ቤቱን ጓዳውን ኤልዛቤል በጣም ክፉ ናት እንዲሁ እግዚአብሔር ይለችም ለነገሩ መንፈሷ ግን አለ አይደለም መንፈሷ አለ በጣም አምባ መጽሐፍ ቅዱስ ነገስት ላይ ስታነቡ ማን እንደፈረሰው አይታወቅም መቼ እንደፈረሰ አይታወቅም እንዴት እንደፈረሰ አይታወቅም መሠዊያ ፈርሷል ማን መቼ እንዴት እንደፈርሶ ተገኘ መሠዊያው ፍርስ የዚህን ጊዜ ኤልያስ መጥቶ ሲመጣ ደነገጠች 430 ነብይ ያላት እማትወደው አንድ ነብይ ነው አንድ 430 ነብይ አንድ ይሄን ያል ለምን ተሳ አንድ አትወድም እሷ አንዱን አትወደው ትጠለዋለች ትታሳ አሰቃየችው 430 ነብይ ያላት በነገራችን ላይ ኤልዛቤል ነብይ ያጠላም ቸርችም ብዙም አጠላም ፓርቲ ቤት ግን አትቀርትላለች ሁለት ቦታ ሁን ቸርችም ሂድ ግን ፓርቲ ቤት ዳንስ ቤት አትቀር ምንዝርናውን ቀጥል ቸርችምና ሁለት ቦታ ለዚህ ነው ትዚላጫ ኤልያስ ተነሳ ኮምፖርሳ ትዚላጫ መጽሐፍ ቅዱስ ኤልያስም መሠዊያውን ሰራ ማን ነው የሚጠላው ማን ነው የሚገፋው ብትሉኝ መሠዊያ ይሰራ የሚል አይወደድም ጸሎት መሠዊያ ከተሰራ የሚመጣ ክብር የሚመጣ እሳት አለ ኦክላት አሜን በልባካይ ሚማጣ እሳት ነበልባል ንኩስታ ማለት እንዲናንተ ራይ መጽሐፍ ላይ መታቆት መንፈሷ በአካል ዛ ነበረች ነገስት ላይ መንፈሷ መጥቶ ባሪያዎችን ያሴሰነች ባሪያዎችን ያሴሰነች ሴሰኛ ባሪያዎችን ያደረገች ማለት መንፈሷ ይሰራል አሁንም ከሰው ቤት ነጠቀች ጸሎት ውሸት ብቻ ከሰው ቤት ጓዳ መንበርከክ መጾም ወይ መዳናለም ስለ መጾም አውርቼ ወደ ቦታ መጾም አለ እንዴ አለኝ አለ ንጎሳጉስ መንፈስ አለ ዝም ይተከተክ አይው አሎዛን ለነገሩ እንዶንም በጣም ብዙ ማናምርም ድሩ አንዴ እንኳን በተቀበልኩበት ጊዜ ቤተክርስቲያን ዓለማዊ ሰዎች የሚመጡት ቆንጆ ስለሆኑ ሴቶች ነው ይባላል ሰውም ቆንጆ ነው ማለት ዘይት ይፈሳል ይባል ነበር ዘይት ከቁንጅናው ብዛት አሁን የለም አሁን የለም ነጭ ቅርጽ የለም ኤልዛቤል መሠዊያውን አፈረሰችው የቤቱን የጓዳውን የልፍኙን ተነጩ እሷን ነው ዛሬ ምን ሰብረው አሁን አንዳንድ ሰዎች እየሰማችሁኝ ማትፈልጉ ሰዎች አላችሁ አሁን ምን ትስብቅ አሁን ረጅም ሰዓት መጸልያስ ዛሬ ጸሎት እንድትወድ የጌታ መንፈስ ይነካል የዳቢሎስ ምኞት በእናንተ ስላለ አሰሙኝም አለ ኢየሱስ የዳቢሎስ ምኞት ያለበት ሰው አይሰማኝም ነገር ግን የጸሎት ፍላጎት ያለበት ሰው ይሰማኛል የእግዚአብሔር መንፈስ ላይ ሁላ ይወርዳል ቻኮርዳ አንድ በእናታችሁ ንገሩት የጸሎት እሳት የቤት እልፍኝ የጸሎት እሳት ላይ ይንደድ በሉት እግዚአብሔር በላያችሁ ላይ አምጣ ሊመርቃችሁ አንጆቻችሁ ከፈርካችሁ በናዝሬቱ በጌታ በኢየሱስ ስም የጸሎት ቅባት ይግባባችሁ አሜን ይፍሰስ በኢየሱስ ኩስታማ ኖራ ኤልዛቤል ለብቻ ሰው እንዲጸልይ አትወድም ለብቻ ሰው እንዲበረከክ እንዲጋደል እንዲታገል አትወድም ኦ በቃ ምንድነው ትግል አያስፈልግም መከራከር መሟገት መጨቃጨቅ ከመናፍስት ጋር አያስፈልግም ድናል ጨርሳል የሚሉ አድካሚ የሆኑ ትምህርቶች አሉ። ሰውን መንፈስ የሚያደክሙ ሰዎች ለትጋት እንዳይነሱ
نيكل جنتي نو جيتاني تكبلكوت باسرا منا منا بتعم بزو أين التمرت سمتشالوني بتعم بزو أنت راس منفسنا أنت راس أملاكنا أنت راس تبيجي تمتشالو بتعم تللك سوّج أني دم وستي أفلقم أمبي لا لا أني كرمني جال على كم إذا هالفلقم أني مفلقم من بركاكناو ما عندنا مكرين ما عندنا كاي ما عندنا استمرين على كم منفس جينيون منفس يجب باتش ودأونت مرر منفس كدوس ودأونت يمرتوا عنده أونت من بركاكناو سلوت واتي كوستانا أتزنو أهون أتزنو مالت مثلم ادمي اتشلا يهون نغير عالم نورو ييتو في ادمي ايتاوكم يرزموال كن منم عالم اسملات اتازنو منتنو يني غداي اباطو بنكراتش لا اغير يقيرو عالم يقيرو سوت كغير غدلين بلاو يتنبركخو ينورو ناتشو يتنبركخو تليق وفرام بورچام هوناو يغبالو صوم صلوت كستاو يوطالو عالم بنسو نو يتقيرو تي عند قديني بتم نانت متودت تلك أقلقين بعالم لي تصنو يمتى نا بحر دارك أو سيزنا نا يا قديني على قدينينو سون سيزنا نيرو سيزنا نا سيز يسنا نا قلبتون شيء تقول قلبتون تقول بلوان نا كربي أيوة تلوم يلوسو تقول قلبتون عيني قلبتون يا تقول አይየነው ሰውየው ጉልበቱ ብቻ ጥቁር ነው አንተ እኮ ሌሎቹ ይሄ ነው የሚጠቁረው ያንተ እንኳን እስቲ አጥቁረው ጉልበትን እስቲ ጉልበት ግት በስማን በሉስቲ ግት እኔ እንግዚ ቆሞ የተወለደ ይመስለኛል እንደነሱ እዚ እንጸል ግት ደምን ይገርመኝ አንድ ወጣ አዳር ጸሎትን ጸልይ ብሎኝ እሺ ብዬ በቃ አገልግለን ብሎኝ ለማገልገል ይልኩኝ ወይ ወዳነ ሩጫ እንሩጥ ተባለ እኔ ደከመኝ እኔ ስፖርት ብዙ አይደል ሩጥ ያሉ ደከመኝ አልቋቸው እንዴት ይደክማል ይሉኝ ደክሞኝ ነው በቃ ሩጫ ቁንጥነት መንፈስ አይችሉ ያውን ጄኔሬሽን ወሬ ወሬ كافي لا قاسكم توستي اني ازن اغزابير اناتي تموت عللاچو اني ازنال من تازنال بتلوني سمچي بهيوتي لا انديت نغير ما يفصم كون ازنال كل غزي ازنيه نو ميدو كل منم مشو يلني ምፍጹ ምን እኔ እዚህ ማገልገል ምሽው ምለኝ ሌላም ቦታ ማገልገል ሙጫ ምንም እኔ በጌታ የረካው ሰው ነኝ እኔ አገልግሎት አርክቶኝም አያቅም አያረካኝም ጌታ ነው የሚያረካኝ ጌታ ያረካው ሰው ብዙ ልታይ አይልም ለሰማ ልታይ ልደመጥ ፍተኛ አይልም ረክቷላ ይረካሱ ይረካል መጻፉ ነው የሚለው ቤተሰቦች ልምከራችሁ በእናታችሁ ልበል ጸሎት ውደዱ ቸርቻውን ስትመኔ አይጫጫውለሁ ብዙ አንዳንዶቻችሁን አይዟችሁ በኋላ ደሞ እንዳትይዙኝ ቸርች ተንበርከቁ ስትመጡ ምንድነው ማፍጠጥ እንዲ ጉልጉል ማረግ ምንድነው አይነን በስማን በሉስቲ እግዚአብሔር እንደዚህ አይነት ቦታ ሰርቶላችሁ አድምቋችሁ አስውዋጩ ጸሎት ከሌለበት ህንጻ ሆኖ ነው የሚቀረው ተንበርከቁ ክርስቶስ መንፈስጥሩ በእናታችሁ አንድ እንትን በእኛ ናዝሬት ያለው አንድ ልጅ የቤተክርስቲያን ጠባቂ ነበር ተቆር ያለች ነው በጣም ከሰት ያለ ነው ከጉስቁል ነው የተደሳና ይጸልያል በጣም ለሊቱም ነው የሚጸልይ በጌታ በኢየሱስ ስም የአሜሪካን በር ይከፈት ይላል እና አሜሪካ እንዳለ ማውቁም ገርሞኛል ይላል እግዚአብሔር መስክሬ ነው ይከፈት ይሄዳል አንድ ቀን ምን አለ ሄጄዛ ጌታ ለልቱ ሙሉ ነው የሚጸልየው ሄጄዛ ከፈተው ነመስፈን ሁሉ ረዳለሁ ሲል ሰማ እኔ ልረዳ
ግርም ይለኝ ወይ ታይ ጸልያል ከዛ ይሁን እንትን ዲቪ ዲቪ ወጣለታሉ ዲቪ ያቃል እንዴ አሁን አሜሪካን ይሁን ግዚ ረዳን ላከልን ላከልን አንተ ተጎለት ብቻ እንዲ ጉል ትበል ወይ አትልክ ወይ ምንጥል እጅ ማስጫን ብቻ በስማን በሉ እጅ ማስጫን ባልበ ከብቻ ደብ በዳት ቻደብ ይጫንብ እንተም ጫን አጋንንት አዝናለሁ እኔ ይሄ ሁሉ ህዝብ እንደዚህ ቤተክርስቲያን ኦሮሞ ትግሪ አማራ የሚል ሰይፍ ቀይሮ ያለ ጀነሬሽን ነው መሪ የሚሰድብ የሚራገም አገር የሚሰድብ ይሄ ተምሯል እንዴ አልተማረም እንዴ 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 ቀዳ እንጂ ሶራ ነው እንዴ ተማራችሁት ሶራ ነው ባሉ እንት ዲ አንተ ቆሮንቶስ ምናም የጌታ ቃል የተማረቁ ኃይለኛ ነው ጮክላጭ አሜን ኃይለኛ ከዘረኝነት ነጻ ቢ ግሎሪ ያለበት ሚከብድ ማንንም ማቀለለው ተሳዳቢ እንዳሁን ጀነሬሽን ተሳዳቢ ይቻለቀ ፌስቡክ ከፈው ተሳዳቢ የስድብ መንፈስ ያለው በነገራችን ላይ ጸሎት ይሰራል በእናት ጮክላጭ አሜን በሉስት አሜን ምን እንደሆነ አላቀም ጌታ መስከረኝ እንደው ዝም ብያር ለመነግራችሁ ከባድ የጸሎት መንፈስ ተሸክማችሁ ከዚህ ቤት ትወጣላችሁ አሜን እኔ ለሊት በህልሜ ስላየው ነው አምላክ መስከረኝ ነው የጸሎት ቅባት ተሸክማችሁ ከዚህ ቤት ትወጣላችሁ እማታስመልሱት የለም እማትይዙት የለም እማጨብጡት የለም እማይቀርብ የለም እማትቀበሉት የለም እግዚአብሔር አምላክ ይነድለዋል አሜን ቸርች ውስጥ እኔ አሁን ቸርች ውስጥ ለምንድን ነው አንድ ጊዜ ነብይ የበዛበት ነብይ ለምንድን ነው የበዛው ማለት ብዙ ጠይቃለሁ ነው ጉምሩ ከቃ የተያዘበት ሰው እንደማክታቃላችሁ በልምድ ቁርፍ ሲል አቃል ተይዟል ማለት ነው ነብይ የበዛው ለዚህ ነው ፊታችን ያስታውቃል አይጸልይም በቃ በአስራት በመስጠት አይደለም ዋናው አትንኩኝ የሚል አብታሞች አሉ አትንኩኝ አይባልም ተንበርከክ ማንንም ለአድም ለማት ምን ነው ደነገጣችሁ ተንበርከክ እግዚአብሔር ምን እንደሚለኝ ልንገራችሁ ይሄ አይደለም ዋናው ነገራችሁ ነገ የሚመጣውን ስለማታውቅ ተንበርከክና ስበረው ይሄን አውሪ በእናታችሁ ጆቻችሁ አንዴ ከፋርኩልኝ እኔ ለመርቃችሁ በናዝሬቱ በጌታ በኢየሱስ ስም የጸሎት ቅባት ይፍሰስባችሁ አሜን ይፍሰስ አሜን እሺ አንደኛው እየጸለክ ሳለ ምን ሆነ ምን ሆነ ጸል እየጸለክ ጸሎት አትበል እየጸለክ ሳለ ምን ሆነ በተመስጦ ሆንኩኝ በፕረዘንስ ውስጥ ሆንኩኝ ተመስጦ ውስጥ ይያለው እና ምን ሆነ ራያየው ራይ ሻካስታ ራያየው አየው የት ነው ራይ የሚታየው መንበርከክ ውስጥ ሰው ሲንበረከክ ራይ ያያል ረጅም ሲንበረከክ ረጅም ምን ተወዳለ በትል ረጅም ሰዓት በልሳን መጸለይ ላላባት ላይ በላቦት ላይ በላቦት ላይ በላቦት ላይ ረጅም ሰዓት ረጅም ቆይቼ መቆየት ቆይቼ የእግዚአብሔር እንደጠናውት እርሱም ዘምበል አለልኝ ብሎ ከዛስ የቆዩ ሰዎች ከረግረግ ጭቃ አወጣኝ ይወጣሉ ወደ ላይ ጌታ እግር ስር ረጅም የቆዩ ቆዩ አወጣኝ ግሮቼን በድንጋዮች ላይ አቆመ አዲስ ዝማሬ ባፌ ጨመረ ሁሉም ያሉ ያፍራሉ በእግዚአብሔር ይታመናሉ አወጣኝ ፖስቶሪያ
من دينه أنت تسألك تسألك ومن تقول من رأيه فيو فيو شرنا استي يا سعيه بناتك تنبركك يا سنببك عملك إيه بيتهم بس ألوك بنا قرأت لا يسألوا من فس يلعب بس هلو نجر عندما يمرتك الله مزمرو يا مرال منو يا تسيلان هللويا إيه بيت بس ألوتي مولال بنات أجندو بجيتا فكرنا ملمنا تشوكونا تشولا لوسو جبت أرجونا بمجر مسألو تكزيابير يبارك على بلوت بنات أجو بم بتلا يز ألو تبلو تستيب آمين جيتا من فس من نجارين يلين جرا تشوم مسامو بدم بسمو في تاچن ያለው ነገር ቀላል አይደለም ብዙ ጊዜ የተባለን አንሰማ በግልስ በግልም በክርስቲያን በምንም ከፊት ያለው ነገር ለመሻገር የጸሎት ኃይል ያስፈልጋል ቤተሰቦች ሁለተኛው እሺ እየጸለይክሳል ምናምን ራይን ያየው ኖ ኖ ራይ ብቻ አለም ያየው ሰማው ድምጽ ሰማው ዳዊት ተቀምጬ ወንድሜን አማው ይላል የተመረከከ የፈለገ ቢሆን አያማ ተንበርኮ መስማት አምላክ የሚለውን የሚሰማ መስማት ምን እንደም ይሰማኝ ታካላችሁ አሁን ጉልበታችሁ ውስጥ እግዚአብሔር ቅባት ይግባ አሜን ስብከት ቀላል ትምህርት ቀላል ጭንቀት የለ አሁን ጭንቅ ቴሌቪዥን አንድ ቀን ያየው የሆነ ልጅ ሲጨናነቃየው ያገለገለ ጨናነቃ ነብይ ነው ወይ ስም ለመጥራት ነው የሚጨናነቁ ይሄ እዚ እኔ ጉንጭ ላይ ስር አይቻላቅ ስር አየው ጉንጭ ላይ አዘንኩ እንዴ ለምን ነው እንጨናነቀው ዲ እንዴ ይሰጠኝ ልሰጣለሁ አለቀ ጭንቀት ያዘው ባላው ታት ወንድም የጌታ ቤት ስቃይ ዳዳዳዳባባ እንደዚህ ስቃይ በነገራችን ላይ እኔ ስቀበል ነብይ ኦርዴንድ ሲደረክ ድሮ በጣም ረጅም አመት ነው ሲደረክ ምንም አልገረመኝም ለመሰላችሁ ያልገረመኝ ሁሉ ነብይ ስለነበር ያኔ ነብይ ነው ሁሉ ነብይ ነው እግዚአብሔር መስክሪ ነብይ ነው ሁሉም ብዙ ጊዜ ይሰማል ሁሉም ሰው ይሰማል የተለየው አልነበርኩም እኔ ሁሉ ይሰማል ከጎን ቁጭ ባል ውስጥ ካም ይሰማል ሁሉም ይሰማል እግዚአብሔር አምላክ የመንበርከክ መንፈስ ይስጣችሁ አሜን እባካችሁ ጓዳችሁን የዘረኝነት ቤት አታርጉት ጓዳችሁን የክርክር የጭቅጭቅ ቤት አታርጉት የጸሎት ቤት አርጉት የወንበዴ ዋሻ አታርጉት አውሬው ሚፈነጭበት አታርጉት ግራውንድ የሚያገኝበት አታርጉት የጸሎት መንፈስ ይሄ ህይወቴን ነው መነግራችሁ ያለው ነው መነግራችሁ የሌለውን አይደለም ዳዊት ድብ ይገነጥላል ያሬ ይገነጥላል ይገነጥላል ድብ ወንድሙ ማያቅም እናት አባቱም ማያቅም ድብ እንደሚገነጥ ግንጥልጥልጥል ያረጋል ሳኦል ጋር ሄደና እኔ ይሄን ጎልያድ እመታዋለሁ እመታዋለሁ አንተ ተመታዋል አዎ እኔ መታዋል አንተ እኮ ትንሽ ልጅ ነህ በፍጹም መታዋል አትችለው መታዋል እመታዋለሁ ሲለው መጨረሻ እንዴ ነው ግን እንዴ ነው ያኔ አንበሳና ድብ ሲመጣ እገነጥል ነበር ማንንም ማያቅም ግን ሰብር ነበር አሁን ዓለም የሚያቀውን እጠለዋል አንተ ሰው በማይታየው ዓለም ላይ አሸናፊ የሆነ ሰው እኔ ደግሜ እናገራለሁ የሚታየው ዓለም ቀላል ጎልያድ ቀላል ነው ተጠር ይጥለዋል ቤት ያልወደቀ ጎልያድ ውጪ አይወድቅም አትታገል ድምጽ ሰማ ሶስተኛው የመጨረሻው መራኝ ጸሎት ውስጥ ነው ምሪት ያለው በእናታችሁ እንዱ በእናታችሁ ዛሬ ልበል አሁን እንደ ሄዳችሁ ትሬኒንግ አድርጉ
ትሬኒንግ እግዚአብሔር መንፈስ ራስን አለማም ዳርለም ይለው ትሬኒንግ ትሬኒንግ ታቃላችሁ አንድ ጊዜ ባለቤቴ ስፖርት ስራ ምናምን አለ ኦኬ ስፖርት ለመስራት ትንሽ ድብ ድብ ስል ስትራፕ ወያዘኝ ግንባሬ እና ሰው ማየት ሁሉ አቃተኝ አረ እኔ በእናትህ ስብርብር አረገኝ ምናምን አነ ለ ይለቃል ቀስ ይያልክ ይለቃል አይልቀቀኝ አልኳት በፍጹም አልፈልግም ይለቃል ሂድና ዛሬ አሁን ካፌውን ትቶ አሁን ራሱ ካፌ ስል ደነገጣጭ ተወሰ ተውና ዝብለ ሮጠ ቤት ሄደ አንድ ሰዓት ተንበርከክ ይለቃል አልነሳ በል ምሪት ያለው ጸሎት ውስጥ ነው እሺ ጸሎት ማለት ጸሎት ምንድነው ጥቅሙ ለምትሉ ሰው ጸሎት አንዱ ትልቁ ጥቅሙ ጸጋ ምንቀበልበት ነው ለዕብራውያን ምዕራፍ 4 ይሄንን ነው የሚያስተምረን ወደ ጸጋው ዙፋን በእምነት እንቅረብ ለምን በሚያስፈልገን ጊዜ ሊረዳን ወደሚችል ሃሌሉያ የጸጋ ሙላት ያለው መንበርከክ ውስጥ ነው እግዚአብሔር በደንብ ስሙ እግዚአብሔር ጸጋን እያሳደደ አይሰጥም እያባረረ አይሰጥም እግዚአብሔር ጸጋን የት ነው ያለው የት ነው ብሎ አባሮ ጸጋ አይሰጥም ለቀረቡት ነው የሚሰጠው ለተንበረከኩት ፓስቶርዳ ወደ ሕያው ድንጋይ እየቀረባችሁ ለምን እናንተም ሕያው ድንጋይ እንድትሆኑ የከበረ ድንጋይ ተፈላጊ ድንጋይ እንድትሆኑ ቅረብ ወደዚህ ድንጋይ ተፈላጊ እንድትሆን ቢዚ ነኝ የምትል እኔ ቢዚ ነኝ የሚሉ ሰዎች ይገርመኛል ልክ ልጃቸው ሲኮረኮብ ያለ ወይ ደግታ አላችሁ ደባካችሁ በዚህ ዋጸል ልጅ የፈበለበት ተንከራተተ ህዝቡ ልክ እቁብ ሲዘገይበት ብለው ሰው የለ በደይላል በነገራችን ላይ አገልጋይ የሰው ተቀጣሪ አይደለም ያምላክ ባሪያ ነው ጮባቸው አሉ ዛሬ ወደ ጌታ መቅረብ ዛሬ በእናታችን አንተ ቁጭ ብለ ለምንዲ ዝብለ ከመጥራ ከመትራከም ከመትሳደብ ከመትሟረት ተንበርከከ አገር ቀይር እንደው በእናታችሁ አንድ እጃችሁን ዘርጉ በናዝሬቱ በጌታ በኢየሱስ ስም የጨለመው መንፈስ የተሰበረ ይሁን አሜን ድምጻችሁ ከፈራችሁ አሜን በሉ በእናታችሁ አሜን ውሳኔያችን ትልቅ ግን እንቅልፋ ምን ወሰነው ከባድ ነው ምን አላረግም ወቀጥስ ትልቅ ቦታ ነው የምደርሰው ግን እንቅልፍ ማን አዚም አደረገባችሁ ይላል ማን ነው አዚም ያደረገባችሁ ከዚህ ወንጌል ሸሸትን ማን ነው አዚም ማለት አንድ ነገር ወዲያው በቶሎ አለማድረግ ማለት ነው እንድም ይሄት ዛሬ እንደምሆነት እንደመልክተኛ ነው መነግራችሁ ከልቤ ነው መላው ቀረብ በሉ ይላል ጌታ ጉልበታችሁን አንበርክኩ ጡሁ ጾሙ አልቅሱ ለአገር ከምትለፈልፍ ወንድም ከምትሳደብ ከምትራገም ተንበርክከህ አልቅስ እግዚአብሔር ታሪክ ይቀይራል ጮክላችሁ አሜን እግዚአብሔር ጸጋን እያሳደደ አይሰጥም ዋጋ ከፈሉ ያለ ዋጋ ግዙ ብሉ ከዛ እንደገና ደግሞ በዋጋ ይላል ሁሉ ነገር ዋጋ አለው ሁሉ ነገር ጸጋ ያለ ዋጋ አይገኝም አንዳንድ ሰዎች ይህንን በጣም ይስታሉ መጽሐፍ ቅዱስ በዚህም ጸጋ ይላል ቲቶ ምዕራፍ 11 በምን ጸጋ በየትኛው ጸጋ ይሄ አዲስ ፍጥረት በሆነበት ጸጋ በዳንበት ጸጋ በዚህም ጸጋ ዓለማዊ ምኞትን ክደን ጸጋ መቀለጃ አይደለም ጸጋ ማመንዘሪያ አይደለም መቀደሻ በዚህም ጸጋ ዓለማዊ ምኞትን ክደን የተባረከውን ተስፋችን ክርስቶስን እግዚአብሔር በመምሰል እንድንጠብቅ ያስተምረናል ራሳችን እየገዛን ሌባ ያርግም ጸጋ ዱርዬ አያደርግም ጸጋ ያንበረከካል
لمن دم النجار لكم هي بيت بس ألوتي مولل أني أون ليلا أود بمتى تقبضين يا إيش أوكي ليلا أود تكمل متاجو باعين عزناش كل سوتم بركون دي سالي عندما فشاي بالسلطة النجار من دي بان دي شو بيتولا براوس كارا منا شوكولات أمين بلو باكاي سيالك عندما تمت أو كان لو جن بيالك أم بس متو من فساوي عالم يكلل لبت سيالك كافي كنت بلو شاون يتتا من الان كذا بروغرامو ليالك انديت يادك مال اني بسو يجي بكيني انا متافو بس ترتيدي بيو كذا يفتل لنجرو تجتو جتوني متوني تافت تكاتلو اندود نالتو اندود سنومن دموسرانو اندود وانكوان اكبراتم بسمبت دسيبالي بسمبت بسمبت اي دستم بسمبت دسيبالي دستاك سمبتيون بمدرك فتاوشلا اوت عليلا من قرأتش له أود مالت من مالتنا وترجمه بجز بجزي أبير كان بمنفس نبرك يا يوحنس يتن يتن ياو كان بمنفس نبرك بجزي أبير كان أود كون أود كون ليلا كان مسرورين بم بجيت أكان بمنفس نبرك أود كون أود أود لا يسوع جدنا سأود أود لا بمنفس at least أود كون بمنفس أتونم أود أود سلت تبلون زيابير بيسو يسترلو يمت بلس اني اني انت اني درو بلس جيتا مسكريو تشرشس اني دوكو اهونم بيو تشرش درو اكزيابير مسكري ناتي تموت اللاتو يقباتشوان بلس اني يالن ام اني دوكو ريستورا مروس منام اني يالن اهون تشرش سوسي متا قوالا علمو يسي كتل يملس زيابير ابلاك منو بكفل كي بسد ما انو تشرش علمو يسووش انيان تكتلو اي قبو من موت نومي مسلحة ومن نسكر جارج اندازي يقلال ساعة ما يكبر بثنو جارج لسراح قن قبته تفرم على لنجراح لميالف عون سنناقر راسو يعني نادهال اقتهال لو ها اقتهال لو يكبت مرفي ونبخ وقوال لو يجيت عبيت يكبر عبيتنا شكرا أمين بلو باكات كما نينيو مالي موي بيت هي بيت أملاكي ميجن يبت يكبر عبيتنا شكرا أمين بلو بناتات يس هي بيت مكال لجا بيت عدل اش تقام ميجن يو سألوت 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 مكبيانو زيابير أملاك بسألوت منفسي باركاتش متاشن فبت بسألوت إنه مسمو دمس مسمو بمن بركك إنه بزود لي علو زيابير يباركاتش ما يتايو ألم لاي عشان نافي هونا توت علاجو موت ما تفرج إلا ما ما تفرو تقولاتو آمين بلو باك أوريو متبوج أتقو كرسنر كمان أنا متصبرو لغاي يجالاتو عندنا متمتطون بنا جم نامن لغاي سيقولك أمين بلو بناتك صربان دمت أجوك فرقك أمين بلوس يس لازم بزين وزاري بدو إنه بقيت أفكر ملمن أجو بمنفس هنا أجو أنتي كومن أني لمرك أجو جو تشاجو كفرك أجو